ዛሬ በወላይታ ዞን ያደረጃጀቱ አማራሮች መክረው ተስማምተው ተላይተናል የተባለበት ስብሰባም ጭብጥ ዝርዝራችን ይዟል ተበቆን ስሜን በከንቱ በተቋማቸው ካጠፉ በኋላ የኔን ድምጽ መልሶ ላለማሰማትና ለነገሩ ማጥሪያ እንዳልሰጥ ሚዲያው ለአንገላታ ይመኩራል ያለው አክቲቪስት አበበ ገላው በስተመጨረሻ ግን ለታላቁ ፍጥጫ ተዘጋጁ ብሏል በተጨማሪም እንደውም በዚህ የስማጥፋ ዘመቻ ሳቢያ ተቆስቁሽ አንድ ምስራች አለኝ ስሙኝ ነው ያለው በምሽት መዝናኛ ውስጥ ያላሳብ የኮሮናውን ገደብ ጥሰው ሲዝናኑ የነበሩ በስተመጨረሻ ፖሊስ መጣብን በሚል ደንብረው እርስበርስ ተረጋግጠው እንደሞቱም ታውቋል ዝርዝራችን ሽፋን ሰጥቶታል ለጣናውን ቦጭ በጉጉት ሲጠበቅ የነበረው መሳሪያም ወደ ሀገር ውስጥ እንደገባም ሰምተናል የትናንቱን የፕሮፌሰር መራራ አነጋጋሪ ጽሑፍ አስመልክቶ ከአብና አመራር የተላለፈ ጠንከር ያለ መልእክትም ዝርዝራችን መጥኖ ይዟል ውድ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮታይምስ የዕለተሰንበት ዜናችን ዝርዝር ያጠናጥናል ስለምትከታተሉ ምስጋናችን ከልብ ነው ወደ ዝርዝሩ አለፍን ይህ ኢትዮታይምስ ነው ዛሬ የሁሉም የወላይታ ዞን ወረዳዎችና ከተማ አስተዳደሮች እንዲሁም የዞኑ ካቢኔ ስብሰባ በተወሰነ ደረጃ በስምምነት ተጠናቋል ብሏል ወላይታ ታይምስ ወላይታ ታይምስ ከአንድ የስብሰባው ተሳታፊ አረጋግጫለሁ ብሎ እንደዘገበው ከሆነ በወላይታ ውስጥ ሁሉም ወረዳዎች የሚገኙ አስተዳደሮች የከተማ ከንቲባዎች እንዲሁም የዞኑ ካቢኔዎች በዛሬው ዕለት በወቅታዊ ጉዳይ ላይ በወላይታ ሶዶ ከተማ ለዊ ሪዞርት በጠዋት በሁለት ቡድን ተከፋፍሎ እንደተወያዩና ከሰዓት ደግሞ በጋራ መድረክ መወያየታቸውን ተናግሯል በፌደራልና ከክልል ከፍተኛ የብሔር አመራሮች በተገኙበት በጠዋት ፈረቃ በሁለት መድረክ አከፋፍሎ ባዋ ዩሰፍ ሰባይ ተጠሩ በሁለቱም ውስጥ ሁሉም ወረዳ የሚገኙ አስተዳዳሪዎች የከተማ ከንቲባዎች በውይይት ክስ የተመሰረተባቸው አመራሮች የሰሩት ወንጀል የለም ክሳቸው ተቋርጦ ወደ መደበኛ ስራ ይመለሱ እነሱ ወንጀለኛ ከሆኑ እኛም ተመሳሳይ በጋራ የህዝብ ጥያቄ ጠይቀናልና ወንጀለኞችን በንጹሃን ላይ ሞትን ጉዳትን ያደረሱ በህግ ይጠየቁ ለተጎጆች ካሳ ይከፈል የህዝብ ጥያቄ ባስቸኳይ መለስና ሌሎች ጥያቄዎች በመጠየቅ እንደባለፈው ሳምንት ተመሳሳይ አቋም መያዛቸው ወላይታ ታይምስ የጧቱን ሁሉ መረጃ አድርሽ ነበር ሲላስተውሷል እንደ ወላይታ ታይምስ ሚዲያ ኤንድ አድቨርታይዚንግ ሰርቪስ የመረጃ ምንጭ ሆነ በጧቱ ሁሉ በሁለት ቡድን ሲወያዩ የነበሩ ከሰዓት በአንድ መረክ ስብሰባ ያካሄዱ ሲሆን በዋናነት የዞኑ የጸጥታ ጉዳይ የተገደሉ ንጹሃን ዜጎች የደቡብ ክልል የወላይታ ነባራዊ ሁኔታ ያላገናዘበ መግለጫ ማውጣቱ እንዲሁም በአማራሮችና መብት ተሟጋቾች ላይ ተመሰረተው ክስ እንዲቋረጥ የሚል በስፋት መነሳቱ ተገልጿል በተጨማሪም የወላይታ ሀገር ሽማግሌዎችና ሃይማኖት አባቶች ክልሉ ለማነጋገር በሄዱበት የሚገባቸውን ክብርና ቦታ ላገኙ የወላይታን ህዝብ በክልል የመደራጀት ጥያቄ ባስቸኳይ ምላሽ ሊያገኝ ይገባል የተጎዱና የሞቱ ዜጎች ካሳ ሊያገኙ ይገባል እኚ ጥያቄዎች ካልተመለሱ ከህዝብ ጋር ምናወራበት አንደበት የለንም በሚሉ አንዋና ጉዳዮች ላይ ሁሉም አማራሮች በግልጽ አቋም ይዘዋል ነው ያለው መረጃው በዚህም መድረኩ የመሩ አካላት ያማራዎቹን ከስማቋረጥ ያገር ሽማግሌዎች አቤቱታ ክልል መንግስትና ፓርቲ ያወጣው መግለጫ በተመለከተ በዚህ ወቅት ማንንም በዞኑ ምሽርም ሆነ ምሽም አለመኖሩ በዞኑ ሁሉም አሳታፊ በሆነ መድረክ ለማዘጋጀት ተገልጾ እንዲሁም ሌሎች ከመድረኩ የተነሱ ሐሳቦች በሙሉ ተቀብሎ ለጠቅላይ ሚኒስትሩ ለማቅረብና ባጠረ ጊዜ ጉዳዮችን ለማስተካከል በተወሰነ ደረጃ ከስምምነት ላይ ደርሶ ስብሰባው ማምሻውን መጠናቀቁን የWT መረጃ አረጋግጧል ብሏል ዘገባው ቻይና የኮቪድ-19 ክትባቶች ላስቸኳይ ጊዜ ጥቅም ላይ እንዲውሉ ፈቀደች በተመረጡ የሀገር ውስጥ ኩባንያዎች የተመረጡ የኮቪድ-19 ክትባቶች ባስቸኳይ ጊዜ ጥቅም ላይ እንዲውሉ ቻይና ፈቃድ መስጠቷ አንድ የሀገሪቱ የጤና ባለስልጣን ትናንት ቅዳሜ ሐምሌ 22/2012 ዓ.ም ምረት ቀን አረጋግጧል ብሏል አላይን የቻይና የኮሮና ቫይረስ ክትባት ኃላፊ የሆኑት ዚንግ ዦንግ ወይ የህክምና ስምምነት ቅጾች የጎንዮሽ ጉዳት የመቆጣጠር ቅጾች የማዳን ቅጾች የጉዳት ማካካሻ ቅጾችን ጨምሮ የተለያዩ የቅር ፓኬጆችን አዘጋጅተናል ሲሉ ለሲሲቲቪ ነበር የተናገሩት ያስቸኳይ ጊዜ ክትባት እንዲሰጥ የተፈቀደው በአገሪቱ የክትባት አስተዳደር ህግ ሲሆን ሙሉ ፍቃድ ያላገኙ ክትባቶችን ለቫይረሱ ከፍተኛ ተጋላጭነት ያላቸው ግለሰቦች ብቻ ይከተባሉ የሙከራ ሂደታቸውን አጠናቀው ፍቃድ ያላገኙ የህክምና ውጤቶች ከቻይና በተጨማሪ በሌሎች በርካታ ሀገራት ላስቸኳይ ጊዜ አገልግሎት ላይ እንዲውሉ ይፈቀዳሉ ለምሳሌ በአሜሪካ ህይወት አደጋ ላይ የሚጥሉ አደጋዎች ወይም በሽታዎች በሚከሰቱበት ጊዜ እነዚህን ለመከላከል ፍቃድ ያላገኙ መድኃኒቶች ላስቸኳይ ጊዜ አገልግሎት ላይ እንዲውሉ ያ
ለሀገሪቱ ምግብና መድኃኒት አስተዳደሩ ቅና ሰጥቷል። የበንዲ እንዳለ የኮቪድ-19 ክትባትን ለማግኘት የሚደረጉ ጥረቶች ከፍተኛ ትኩረት ተሰጥቷቸው በውድድር በሚካሄዱበት በአሁኑ ወቅት ቻይና አንድ አዲስ የኮሮና ክትባት በሰው ላይ እንዲሞከር ፈቃድ ሰጥታለች። ሀገሪቱ ፈቃድ የሰጠችው ክትባት በምዕራብ ቻይና በሚገኙ የሲቹዋን ዩኒቨርሲቲ ሆስፒታል የተመረተ ነው። ክትባቱ በነፍሳት ሴል ውስጥ የተመረተ መሆኑ የተገለጸ ሲሆን ይህም የነፍሳትን ሴሎች በመጠቀም የኮሮና ቫይረስ ክትባት ፕሮቲኖችን ለማሳደግ በቻይና ለመጀመሪያ ጊዜ የተደረገ ሙከራ ነው። ክትባቱ በእንስሳት ላይ በተደረገ ሙከራ የኮሮና ቫይረስ ኢንፌክሽን ለመከላከል ጥሩ ውጤት ያሳየ ሲሆን ምንም ግልጽ የጎንዮሽ ጉዳት እንዳልተገኘበትም ሲጂቲኤን ዘግቧል። የቻይና ብሔራዊ ሕክምና ውጤቶች አስተዳደር እንደገለጸው እስካሁን 8 የተለያየ የኮሮና ቫይረስ ክትባቶች የተለያየ ደረጃ ሙከራ ተደርጎላቸዋል። እነዚህ ክትባቶች ከ20,000 በላይ ሰዎች ላይ ተሞክረው ደህንነታቸው የተረጋገጠ ሲሆን ውጤታማነታቸውን ለማረጋገጥ በቅርብ ክትትል እየተሰራ እንደሚገኝ ነው የተገለጸው። ተቀማጭነቱ በአሜሪካ የሆነው ዓለም አቀፉ ጣና መልሶ የማቋቋም ማህበር በአሜሪካና በእንግሊዝ የሚኖሩ ኢትዮጵያን በማስተባበር በ5.8 ሚሊዮን ብር የገዛው የእንቦጭ ማጨጃ ማሽን ትናንት ባህር ዳር እንደደረሰ ታወቀ። ዛሬ የክልሉ መንግስት ማሽኑን በስጦታ የሚረከብ ሲሆን ማሽኑ በአንድ ጊዜ 28 ሜትር ኪዩቢክ አረም ማረምና መሸከም የሚችል ነው። 75 የፈረስ ጉልበትም አለው ነው የተባለው። ማህበሩ ከዚህ ቀደም የተለያዩ ድጋፎች ሲያደርግ መቆየቱ ይታወቃል። በተለይም በ2010 ዓ.ም የእንቦጭ ማጨጃ ማሽን በስጦታ መስጠቱን ይታወሳል። ከዚህ በተጨማሪ የተለያዩ የስልጠና የቴክኒክ ድጋፍ ሲያደርግም ቆይቷል። ዓለም አቀፉ ጣናን መልሶ ማቋቋም ማህበር በውጭ ሀገር በሚኖሩ ኢትዮጵያና ትውልደ ኢትዮጵያን የተመሰረተ የበጎ አድራጎት ማህበር ነው። የማህበሩ አባላትም በነጻ ለሀገራቸው ድጋፍ ለማድረግ የተሰባሰቡ በአካባቢ ጥበቃና ውሃ አያያዝ ዙሪያ ከፍተኛ ልምድ ያላቸው በጎ ፈቃደኞችን ያካተተ ነው። የቻይናው ተንቀሳቃሽ ምስል አጋሪ ቲክቶክ ፕሬዝደንት ዶናልድ ትራምፕ ኩባንያው በአሜሪካ እንዳይሰራ የጣሉትን እገዳ ለመቃወም ህጋዊ እርምጃ እንደሚወስድ ማስታወቁ ተነግሯል። የትራምፕ እገዳ ከቲክቶክ ባለቤት ባይንስ ዳንስ ጋር የሚደረግ ግብይትን ከመስከረም ወር አጋማሽ ጀምሮ ይከለክላል። ዋሽንግተን የሚገኙ ባለስልጣናትም ኩባንያው በአሜሪካ ተጠቃሚዎች በኩል መረጃዎችን ለቻይና መንግስት ሊያስተላልፍ ይችላል የሚል ስጋት አላቸው። በዚህም የኩባንያው ቃል አቀባይ የህግ የበላይነት ወደ ጎን አይባልም፣ ለዚህም የፕሬዝዳንቱን ትዕዛዝ ለመቃወም ወደ ፍርድ ቤት እናመራለን ብለዋል። የቲክቶክ ህጋዊ እርምጃም በዚሁ ሳምንት እንደሚጀምር ይጠበቃል የተባለው አጭር ተንቀሳቃሽ ምስል ማጋሪያ ቲክቶክ በአሜሪካ 80 ሚሊዮን ተጠቃሚዎች እንዳሉት ቢቢሲ ጨምሮ አስነብቧል። ኢትዮጵያ በቴክኖሎጂው በሚሸፍነው ቦታ በተልእኮና በእድገት ዑደት ለየት የሚያደርጋት ኢቲ ስማርት አርኤስኤስ የተሰኘች ሳተላይት በ2013 ዓ.ም በመጀመሪያ 4 ወራት ውስጥ ልታመጠቅ መሆኑ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ሳተላይቷን ለማምጠቅ የሚያስችለው የግንባታ ስራ መጠናቀቁንም ገልጿል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ሰለሞን በላይ በተለይ ለአዲስ ዘመን ጋዜጣ እንደተናገሩት ኢንስቲትዩቱ በ2013 ዓ.ም ከሳሳስ ወር በፊት ሁለተኛውም በአይነቷ የተለየች ሳተላይት ለማምጠቅ የግንባታ ስራውን አጠናቋል። እንደ ኢትዮጵያ ያሉ ታዳጊ ሀገራት ብዙ ኢኮኖሚና የልማት ችግሮቻቸውን ለመፍታት ብዙ ሳተላይቶችን ማምጠቅ ይጠበቅባቸዋል። በዚህ መነሻነት ኢንስቲትዩቱ እየሰራ ይገኛል። ሳተላይትን ማምጠቅ ሀብት ማከማቸት እንደሆነ የሚናገሩት ዋና ዳይሬክተሩ በየጊዜው ሳተላይቶቹን የማሻሻል ተግባር ስለሚከናወን የሚገኘው መረጃም የጠራና ሰፊ ይሆናል። በዚሁ መሰረት በቅርብ ወራት ውስጥ ለማምጠቅ ዝግጅት እየተደረገ ያለው ሳተላይት ከመጀመሪያ ሳተላይት ብዙ ለየት የሚያደርጓት ነገሮችን አካታለች ነው የተባለው። በዋናነትም በቴክኖሎጂው በሚሸፍነው ቦታ በተልእኮና በእድገት ዑደት የተለየች መሆኗን ጠቅሷል። ሳተላይቷ ከመጀመሪያ ሳተላይት ስራ በተጨማሪ በስፋት ከድርቅ ጋር ተያይዞ ትኩረት አድርጋ እንድትሰራ የታሰበ መሆኑን ያነሱት ዋና ዳይሬክተሩ ከቀደሙ ሳተላይት የተወሰዱ ልምዶችንም መተግበሪያ ትሆናለች ብለዋል። ኢቲ ስማርት አርኤስኤስ የተሰኘው ሳተላይት የክብደት መጠኑ አነስተኛ በመሆኑ ናኖ በመባል በሳተላይት የክብደት መጠሪያ የምትገለጽ መሆኑን ጠቅሰው ክብደቷ ቀንሶም የቴክኖሎጂን ጥራት በማምጣት የተሰራች መሆኑን ተናግሯል። ክብደቷ 12 ኪሎ ግራም እንደሚመዝን ሆኖ መሰራቱ ደግሞ ህዋ ላይ ከፍተኛ ችግር እንዳያጋጥማትና የተሻለ መረጃ በመላክ ሀገርን የመጥቀም እድል እንዳላት ገልጸው በተጨማሪም ኢቲ አርኤስኤስ 1 ሳተላይትን በመጠቀም ማግኘት የማይቻሉ መረጃዎችን ለማግኘት የምታስችል መሆኗን አብራርተዋል። በቀጣይ 15 ዓመታት 10 ሳተላይቶች ለማምጠቅ እቅድ በመያዙ የመረጃ እጥረት ተፈቶ የሀገርን ተጠቃሚነት ማሳደግ እንደሚቻልም መናገራቸው አብሮ ተዘግቧል። በፋና ቴሌቪዥን ባሏልኩበት ስሜ ጠፍቷል ያለው አክቲቪስት አበበ ገላው በቅርቡ ስሜን አጥፍቶታል ካለው የቀድሞ የህወሓት ታጋይ ጋር
በፋና ለመፋጠጥ ቀጠሮ ይዣለው ብሏል። ይሄን እድል ለማግኘት ድርጅቱ ሊያንገላታ ይሞክራል ያለው አበበ ገለው በስተመጨረሻም ኳና የሥራ ኃላፊው ጋር በመነጋገር ለፍጥጫው ለመምከር ለሰኞ መታቀዱን ካላፊ ጋር ያደረጉን የስልክ ቆይታ በፌስቡክ ገጹ በመልቀቅ አረጋግጧል። ከዚህ ጋርም ተያይዞ ታሪክ እንዳይዛባ ሲል ሳይደግስ አይጣላም ይባላል ሲል የተፈጸመው ነገር ለበጎ ይቆጠረው አክቲቪስቱ ለመጀመሪያ ጊዜ ታላቁን ሐኪምና ታጋይ የፕሮፌሰር አስራት ወልደየስን ረጅምና አስደናቂ ታሪክ ተለቀብዬ መመርመር ጀምሬያለሁ ድሜለው ያኔ ብሏል። ለጊዜው ጀመርኩትን ትግል በድል አጠናቀቀ አንድ ፕሮጀክት አቀጀ ለማስፈጸም ወስኛለሁ። ይሄውም በፕሮፌሰሩ ስም ይሰየም የርሳቸውና የሌሎችን በዘመኑ ያኔ ለፍትህና ለነጻነት በተደረገው ትግል ጉልሚና ያላቸውን ሰቆቃና ግፍ የተፈጸመባቸውን ኢትዮጵያን ታሪክ የሚዘክርና ለመጪው ትውልድ ቅርስ የሚያወርስ ሙዚየም በኢትዮጵያ ለማሰራት ወስኛለሁ ብሏል። ወገኔን አስተባብሬ በፈጣሪ ቸርነት ኡንና አደርጓለን ታሪክ ሲዛባ ቆመናና የምን ያለው የኮሮና ቫይረስ መመሪያን ጥሰው በፒሩ በአንድ መሸታ ቤት በመዝናናት ላይ ከነበሩ መሃል 13ቱ ፖሊስን ለመጥ ሲሞክሩ ተረጋግጦ ሞቷል ተብሏል። በፒሩ ርዕሰ መዲና ሊማ በሚገኘው ቶማስ ሮይስቶባም የኮሮና ቫይረስ መመሪያን ጥሰው በተጨናነቀ ስፍራ ትናንትና 16/2012 ምሽት ላይ ሲዝናኑና ሲጠጡ ከነበሩ መሃል ፖሊስ ወደ ጭፈራ ቤቱ ሲደርስ ለማምለጥ ሲሞክሩ 13ቱ መሞታቸው 6 ሰው መጎዳታቸውን አርት ሚዲያን የዘገበው ከማርቾቹ መሃል ሁለቱ ሴቶች ሲሆኑ በክለቡ ውስጥ ከነበሩ ሰዎች መሃል 26 ሰዎች ደግሞ መታሰራቸው ተጠቁሟል። በመሸታ ቤቱ ውስጥ 120 ሰዎች በመዝናናት ላይ ነበሩ ነው የተባለው። ሐቅን ያዳፈነ የጋሸበ ትርክታሉ የአብኑ አመራር አቶ ዩሱፍ ኢብራሂም ቦታውንም እናስለቀቀዋለን ብሏል። ያጸመ ንሊክን ስርዓተ መንግስት መነሻ ያደረገው ሱት ትርክት ትክክለኛው ዱ በሰሜን ኢትዮጵያ አካባቢ ለረጅም ዘመናት የነበረው የስልጣን ፉክክር በንጉሱ መሪነት መቋጨቱን ተከትሎ እንዲሁም ምንሊክ የፈጠረው ሰፊ ሀገራዊ ጥምረት ከሀገሩ አልፎ በቀኝ ገዢ ኃይሎች ላይ የበላይነት መውሰዱን ተከትሎ በተለይ በአርበኞችና በባንዳዎች መካከል የተፈጠረ ቅራኔ ነው ይላል። ትርክቱ ይሄን ያክል ሊንሰራፋ የቻለው ለብቻው የሽምጥ እንዲጋ ልብስ ለተፈቀደለት ነው ያሉት አቶ ዩሱፍ በአማራው በኩል ሊነሳ የሚችለው ተጨባጭ ያጸፋ ትርክት እንዳይነገርና እንዳይደመጥ በመደረጉ አይንን ጨፍኖ እንደ ጣይ ተነሳውን የ150 ዓመት ትርክት እንዲናኝ አድርጎታል ሲል ምክንያቱን ያስቀምጣል። በአማራው በኩል እስካሁን የሚነሳው መከራከሪያ ምኒልክ ትምህርት አስፋፍቷል ስልክና መኪና አስተዋቀል በሚሉ ነጥቦች የታጠረ መሆኑ አንዱ ችግር ነው ብሏል። አጼ ምኒልክ በየትኛውም ዓለም እንደነበረው ዘመኑን ያጂ ሀገረ መንግስት ግንባታ አከናውኗል። በቀድሞ ዘመን በኃይል ተወስዷል ተለውጧል ያላቸውን እሴቶች ወደ ነበሩ ለመለስ ተንቀሳቅሷል ለያውም ያልተማለም የሚለው መከራከሪያም በቅጡ መያዝ አለበት ብሏል። ሰውት ትርክቱን ፈጥሮ ያስተጋባውና ለተግባራዊነቱ በዋናነት የሰራው ሰሚንኛው የውያኔ ኃይል መሆኑ ብዙ ነገር ያሳያልን ያሉት የነንም ስለ የትግል ጥሪ የህዋት የኦሮሞን ትግል በተመለከተ በ1969 ዓ.ም ተመረጠ ያሳተመውን ጠቅሰዋል። ይህ በኦሮሞ ሊቃን በኩል በቅጡ አልተመረመረም። በአንጻራዊነት ለኦሮሞ የተሻለ ነገር ማምጣት የቻሉ ሊቃን ላፍታም ቢሆን ይህን ሰውት ትርክት ከማጮና ከማስተጋባት ተቆጠቡበት ወቅት መሆኑ ይታወቃል። ታዲያ ሊቃኑ ጥቂት ረፍት ወስዶ ለምን ለመመለስ መረጡ የሚለውም በቅጡ የሚያውቁት ራሳቸው ሆነው እውነትን መፈለግ አርካሚ ስራ ስለሚጠይቅ ሊሆን ይችላል ብሏል። አንድ ጉልህ እውነታ ግን አብሮ ይስተዋላል። በአሁኑ ሰዓት ይህ ትርክት ያው መሆን አለበት የሚሉ የኦሮሞ ሊቃን በዋናነት በስልጣን ላይ ባለው የኦሮሞ ኃይል ላይ የሚያነሱት በአማራው ላይ የሚያነሱት እንዲሁ የመቶ 50 ዓመታት ቅላጼ አካል መሆኑ ነው። ስለሆነም ትርክቱ በተሟላ መልኩ የማይሳካ መሆኑን በምክንያታዊ እርግጠኝነት መናገር የሚቻለው ነው። ስጋና በደም ተዋቅሮና በትግበራ ቆይቶ ከነባለቤቱ የተባረረ ምን ያለው አቶ ዩሱፍ ምናልባት ቢሳካ እንኳን በኦሮሞና አማራ መካከል ያለውን ተሻግሮ በኦሮሞ ማህበረ ፖለቲካ ውስጥ ቅራኔ ፈጥሮ በትርክትነት እንደሚቀጥል ግልጽ ነው ብሏል። ጉዳዩ በቀጣይ በጥልቀት መታየትና መነገር አለበት። የአማራ ብሔራዊ ንቅናቄ አብን በዋናነት የተመሰረተው በኩያን ቅንጅት በህዝባችን ላይ ያጠላውን ትርክት በተቀናጀ መልኩ ለመክፈፍ ነው። ይህ ያሰት ትርክት በፈጠረው ወጀብ ሲናጡ የነበሩትን አገራችንና ህዝባችን የሚያረጋጋ ሲሆን እውነትን እኩልነትና ፍትህን ለማስፈን ያለመ ታሪካዊና አብዮታዊ ስምሪት ብሏል። ላልተጠሩና ላልተገሩ ሰውት ትርክቶች ገብረው ስውር መግለጫዎችን እንደ ምሳሌ ነፍጠኛ እንደሚባለው የሚያመነዥጉትን በእርግጠኝነት ግን ዋጋ ይከፍላሉ ብሏል። እውነት ትመነምናለች እንጂ አትበጥስም ሲል ነው የገለጸው።